سلام تینا استلین ودی تکبرات یوتیوب چانال اچو میت سوچ اندام نال اچو کوانو دیس چانال به سلام مت اچو لیتیوب چانال ادیس کون اچو سابسکرایب مارا گاچو اندات رسو بازاری ویدیو اچن یه من نسکانی اچو سلام مسکولار سیستم پارت اساس منتیونال سکم چرا شود دست سوار اچو تکاتلون اندیوم لایک ارگا چو جمرو تندام تو دو تیار گتانیان ود در ما چو چاچن کام بفیت بتلی ای ویدیو چی بتی نظر فوچ ود نان تیار در رسن نبر سری دمو سلام مسکولار سیستم پارت اساس وات ባለፈው አይተናል ፓርት 18ን ደግሞ ዛሬ እናያለን ማለት ነው የተለያየው በመስኩላር ሲስተም ከአንድ እስከ 17 ቪዲዮዎችን አድርሰናላችኋል ማለት ነው የነዛን ከስር ሊንኮቹ ስለተቀመጡ ሊንኮቹ ጋር ማየት ይችላሉ እንዲሁም የውስጥ ጋር ቪዲዮ የሚለው ጋር ገብታችሁ ከ360 በላይ ቪዲዮዎች ስላሉ የፈልጋችሁትን ያላያችሁትን ቪዲዮ ማየት ይችላሉ ማለት ነው ስለዚህ ዛሬ ስለ muscles of the arm እናያለን እስከመጨረሻው አውራችሁን ተከታተሉን Okay, well, muscles of the arm. Zari demo, sla arm milaun na minna yo. Nde mitta yut, physically be minna yibet gizye, muscle achin, yen nomi muscle. Arm lay, muscle of the arm lay, yen yi muscle, kirtsa na minoro malta. Nde mitta yuti, biceps brachii no. More of muscle, skeletal muscle bete lay, sport be min sarab bet gizye, betta. Artu, nthini ara gal, hypertrophy adar gal. Nde mitta yuti, liluchu muscle usta binoro, zigar. አውተር ላይ የምናየው የባይሴፕስ ብራኬ መስል ነው ማለት ነው ስለዚህ እዚህ ጋር ያሉት መስሎች እዚህ ጋር እስከዚህ ድረስ ያሉ መስሎች አርም መስልስ ነው ብለን እንጠራቸው አንቴሪየር ግሩፕ አላቸው ፖስቴሪየር ግሩፕ አላቸው ይሄኛው ደግሞ ሃንድ መስል ብለን እንጠራቸው በዚህኛውና በዚህኛው መካከለ ሃንድ መስል ይሄ ምልክት ማሳይበት ፓርት ነው ማለት ነው አርም መስል ምንላቸው ደግሞ ከዚህ ጀምሮ እስከዚህ ድረስ ያሉ መስሎች ናቸው አንቴሪየርሊ 3 መስሎች አሉ ፖስቴሪየርሊ 2 መስል አለን ዶሚኒንቱ ወይም ትልቁ መስል ደግሞ ትራይሴፕስ ብራኬ ነው ማለት ነው አንኮነስ በጣም ትንሿ ነች ስለዚህ 2 እና 3 5 መስሎች አርም ላይ ይገኛሉ በዚህ ቪዲዮ እነሱን ካቨር እናረጋቸዋለን ማለት ነው መስልስ ኦፍ ዘ አርም በሚናይበት ጊዜ አንቴሪየር ግሩፕ አለ ፖስቴሪየር ግሩፕ አለ አንቴሪየር ግሩፖቹ 3 መስሎች ናቸው ዳት ኢዝ ባይሴፕስ ብራኬ ብራኬ ኮራኮ ብራኬያሊስ እና ብራኬያሊስ 3 መስሎች እናገኘው ፖስቴሪየር ግሩፕ ደግሞ posterior group demo ሁለት መስሎች ናሉን triceps brachii እና አንኮነስ ለምንጠራ ሁለት አጠቃላይ አምስት መስል ነው የሚኖረው እጃችን ላይ forearm ላይ ሁለት group ነው ያለው anterior group አለን posterior group አለን anterior group እንደገና በሶስት እንከፍላቸዋለን superficial layer middle layer እና deep layer ብለን እንጠራቸዋለን superficial layer አራት መስሎችን ይዛል middle layer አንድ ይዛል አምስት ማለት ነው deep layer 3 ይዛል 8 ስለዚህ superficial layerዎቹ አራት መስሎችን ይዛል ከነዚህ ማራት መስሎቹ ፕሮኔተር ታይረስ ፍሌክሰር ካርፒ ራዲያሊስ እንዲሁም ፓልማሪስ ሎንገስ ፍሌክሰር ካርፒ አልናሪስን ያካትታል ዲፕ ላየሩ ሱፐር ፍሌክሰር ፍሌክሰር ዲጂታልም ሱፐርፊሻሊስ ለምንጠራው ነው ዲፕ ላየር ደግሞ ሶስቶቹ ፍሌክሰር ዲጂታልም ፕሮፎንደስ ፍሌክሰር ፖሪሲስ ሎንገስ እና ፕሮኔተር ኳድራተስ ለምንጠራው ነው ማለት ነው ሌላው ፖስቴሪየር ግሩፕ ሱፐርፊሻል ላየሩ 6 አሉ ዲፕ ላየር 5 አጠቃላይ 11 ግሩፕ ይኖረናል superficial layer ka 6 ust marmanal lesion lesion michilo brachioradialis muscle extensor carpi radialis longus extensor carpi radialis brevis extensor digitalum extensor digiti minimi extensor carpi ulnaris yizilnal malet no deep group demo 5 ust abductor pollicis longus extensor pollicis longus extensor pollicis brevis na extensor indexis supinator yizo yegnal malet no ስለዚህ ይሄ ነው የሚሆነው ሌላው እጃችን ላይ የሚገኙ መስሎች አንደኛው ቲናር ግሩፕ ነው የባውራ ጣታችን በኩል ያለው ቲናር ግሩፕ እንለዋለን አራት መስል ይዟል ሁለተኛው ሃይፖቲናር ግሩፕ ነው በትንሹ ጣታችን በኩል ያለው ነው አራት ይዟል አጠቃላይ 8 መስል ይዟል ኢንትሪንሲክ ብለን እንጠራው ውስጥ ላይ የሚገኙ መስሎች ሁለት መስሎች ግሩፖች አሉን ሉምብሪካል ምንለው አራት መስሎችን ይዟል ራዲያል 2 አልናር 2 ኢንተሮሳይ ምንላቸው ሰባት መስሎችን ይዟል ይሄ ፓልማር ፓርቱ 3 ይዟል ዶርሳል ፓርቱ 4 ይዟል አጠቃላይ 7 ማለት ነው ዝርዝራቸው ከተፈለገ ቲናል ግሩፑ ባውራጣታችን በኩል ያሉትኝ እንግዲህ 4 ነው የሚይዙት አብዳክተር ፖሊሲስ ብሪቪስ ፍሌክሰር ፖሊሲስ ብሪቪስ እንዲሁም ኦፖነንት ፖሊሲስ አዳክተር ፖሊሶች ሚለውት 4ቱን ይዟል ሃይፖቲናል ግሩፕ ወይም በትንሹ ጣታችን በኩል ያሉ 4 መስሎች ፓልማሪስ ብሪቪስ አብዳክተር ዲጂቲ ሚኒሚ ፍሌክሰር ዲጂቲ ሚኒሚ ኦፖነንት ዲጂቲ ሚኒሚ ብለን እንጠራቸው ናቸው ሉምብሪካል ሁለት ናቸው ራዲያል ሳይድ ሁለት አልናር ሳይድ ሁለት ይኖሩናል ኢንተራው ሳይ ዶርስ ፓልማርና ዶርሳይ ብለን እንከፍላቸው ፓልማር 3 ነው ዶርሳል ደግሞ 3 ነው ማለት ስለዚህ ይሄን ይመስላል
እንግዲህ ብራኬም ወይም አርም ላይ የሚገኙ መስሎች አንቴሪየር ኮምፓርትመንት እና ፖስቴሪየር ኮምፓርትመንት ነው ስከፍላቸው አንቴሪየር ኮምፓርትመንት ሁለት መስሎች ሶስት መስሎችን ይዟል ፖስቴሪየር ኮምፓርትመንት ሁለት መስሎችን ይዟል ስለዚህ የ አንቴሪየሩን በመናይበት ጊዜ አንቴሪየር ኮምፓርትመንት ምንድናቸው ፍሌክሰር ናቸው አንቴሪየሮቹ አንቴሪየር ኮምፓርትመንቱ ፍሌክሰር እጃችን እንዲታጠፍ የሚያደርጉት ናቸው ፖስቴሪየር ኮምፓርትመንት ደግሞ ኤክስተንሰር ነው የታጠፈውን እጃችን እንዲዘረጋ የሚያደርጉ መስሎች ናቸው ስለዚህ አንቴሪየር ኮምፓርትመንት እና የመጀመሪያው ከላይ የሚገኘው መስል ባይሴፕስ ብራኬ ነው ሁለት ሄዶች አሉት ኦሪጂኑ ገና ከኦሪጂኑ ሲነሳ ሁለት ሄዶች አሉ ሎንግ ሄድ እና ሾርት ሄድ ለምንጠራው ሎንግ ሄዱ ከስካፑላ ነው የሚነሳው ሱፕራ ግሉናይ ቱበርክሎፍ ስካፑላ ነው የሚነሳው ሾርት ሄዱ ደግሞ እንዲሁም ከሂውመረስ የሚነሳ ይሆናል ማለት ነው ስለዚህ የሎንግ እና ሾርት ሄዱ ተነሳ መጨረሻ ላይ ግን ሄዱ አታች የሚያደርገው ራዲየስ ላይና አፖኖሮስ ላይ ነው ሄዱ ኢንሰርት የሚያደርገው ማለት ነው እና ባይሴፕስ ብራኬ መስል ምንም እንኳን አርም ላይ የሚገኝ መስል ቢሆንም ምንም ነገር ሂውመረስ ላይ ምንም ነገር እንትን አይኖረው አታችመንት አይኖረው ምክንያቱም ባይሴፕስ ብራኬ እንዳልኳችሁ ስካፑላ ላይ ኮራኮይድ ፕሮሰስ ኦፍ ስካፑላ ሾርት ሄዱ ተነሳ ሎንጌዱ ደግሞ ሱፕራግሉናሪ ቱበርክሎፍ ስካፑላ ይነሳል ኢንሰርሽኑ ደግሞ ቱበሪስቲ ኦፍ ራዲየስ ስለሆነ ምንም አይነት ከሂውመረስ ጋር አታችመንት የለውም ማለት ነው አርም መስል ተብሎ ቢጠራ ማለት ብራኪያሊስ መስል ከሱ ውስጥ የምትገኝ መስል ነች ሚድል አንቴሪየር ሚድል ሃፍ ኦፍ ሂውመረስ ተነስቶ ወደ አልና አካባቢ ሄዶ ኢንሰርት የሚያደርግ ነው ቺፍ ፍሌክሰር ኦፍ ዘ አርም ተብላ ትጠራለች ዋናውን እጃችንን እንዲታጠፍ የምታደርገው መስል ብራኪያሊስ መስል ነች ቺፍ ፍሌክሰር ኦፍ ዘ አርም ተብላ ትጠራለች ኮራኮ ብራኪያሊስም እንደዚህ ፍሌክሽን ስራ ነው የሚሰራው ሶስቱም መስሎች ግን ኢነርቬትድ የሚደረጉት በመስኩሎኩታኒየስ ነርቭ C5 እና C6 ሩት ላይ ወይም መስኩሎኩታኒየስ ነርቭ ነው ሶስቶችን ሰፕላይ የሚያደርግልና ፖስቴሪየር ኮምፓርትመንት እንግዲህ ትራይሴፕስ ብራኬ ነው አንኮነስ አለ ሶስት ሄዶች አሉት ላተራል ሄድ ሚዲያል ሄድ ሎንግ ሄድ ሎንግ ሄዱ ኢንፍራ ግሉናይ ቱበርክሎፍ ስካፑላ ላይ አራይዝ የሚያደርግ ነው ላተራል ሄዱ ከራዲያል ግሩቭ በላይ ፖስቴሪየር ሰርፌስ ኦፍ ዘ ሂውመረስ አራይዝ ያደርጋል ሚዲያል ሄዱ ቢሎው ዘ ራዲያል ግሩቭ ኦን ዘ ፖስቴሪየር ሰርፌስ ኦፍ ሂውመረስ ላይ ነው አራይዝ የሚያደርገው ባንድ ላይ ግን ሄዶ ኦሪኩናሎር ላይ ኢንሰርት ያደርጋል አንኮነስ መስል እቺ በጣም አነስተኛ መስል ነች አብዛኞቹ 10% የሚሆነው ሰው እቺ መስል የለችውም ባይኖረውም ግን ችግር የለውም ትራይሴፕስ ብራኬ የሷን ስራ መስራት ስለሚችል ይሄ ቫሪሽ ነው ከሰው ሰው ሊለያይ ይችላል ማለት ነው ስለዚህ ትራይሴፕስ ብራኬ ዋናው ቺፍ ፍሌክሰሩ ቺፍ ኤክስተንሰሩ ትራይሴፕስ ብራኬ ነው ቺፍ ፍሌክሰሩ ደግሞ ብራኪያሊስ ነው ስለዚህ እነዚህ መስሎች ናቸው በዚህ ፓርት ምን ነው ትራይሴፕስ ብራኬ እና አንኮነስ ያው ኤክስተንሰር ግሩፕ ናቸው ባይሴፕስ ብራኬ ብራኪያሊስ እና ኮራኮ ብራኪያሊስ ፍሌክሰር ግሩፕ ናቸው ማለት ነው ስለዚህ ኮራኮ ብራኪያሊስን በመናይበት ጊዜ አን ኢሎንጌትድ መስል ኢን ዘ ሱፖ ሚዲያል ፓርት ኦፍ ዘ አርም እንግዲህ ሱፖ ሚዲያል ማለት ሱፔሪየር ኤንድ ሚዲያል ፓርት ላይ የምትገኝ መስል ነች እንደምታዩት እዚህ ኮራኮይድ ፕሮሰስ ላይ ተነስተታ ሚዲያል ሳይድ ኤንድ ሱፔሪየር ኤንድ ሚዲያል ሳይድ ኦፍ ሂውመረስ ነው ኢንሰርት የምታደርገው እቺ መስል ኮራኮ ብራኪያሊስ መስል ትባላለች ማለት ነው አን ኢሎንጌትድ መስል ኢን ዘ ሱፖ ሚዲያል ፓርት ኦፍ ዘ አርም ሶ ዘ ዲስታል ፓርት ኦፍ ኢትስ አታችመንት indicates the location of the nutrient foramen of the humerus. Humerus ላይ nutrient foramen አለ አጥንቱን በስቶ የሚገባ አርተሪ አለ ፎራም አርተሪ የሚገባበት ቦታ ደግሞ ፎራመን አለ ያ nutrient foramen ይባላል እሱን ያለውን part ሚደር ይገልጻል ነው distal partው ምክንያቱም on the superior part of the humerus አካባቢ የሚገባው nutrient foramen ያለበት location ያሳያል ማለት ነው ስለዚህ በሌላ ፒክቸር የእችን ትመስላለች ኮራኮ ብራኪያሊስ እንደምታዩት ዘ ሱፔሪየር ኤንድ ዘ ሚዲያል ፓርት ኦፍ ሂውመረስ ኢንሰርት ያደርጋል የሚነሳው ደግሞ እዚህ ጋር ኮራኮይድ ፕሮሰስ ላይ አራይዝ ያደርጋል ኮራኮይድ ፕሮሰስ አራይዝ ያደርጋል ዋናው ስራዋ ፍሌክሽን ነው ሌላው ሲስት ፍሌክሽን ያደርጋል ነርቭ መስኩሎኩታኒየስ ነርቭ ነው ማለት ነው እንደርስበታለን ሁለተኛው መስል እንግዲህ ባይሴፕስ ብራኬ ነው ባይሴፕስ ብራኬ the proximal attachment of this long fusiform muscle has two heads እንግዲህ መጀመሪያ ላይ ባይሴፕስ ብራኬ ሲነሳ በሁለት ሄድ ነው የሚነሳው ሲያበቃ ደግሞ አንድ ፓርት እንደ አንድ ቴንደን ነው የሚያበቃው ማለት ነው ስለዚህ proximal attachment of this long fusiform muscle has two heads አለው long head እና short head የሚባላለው two bellies of the muscle unite just distal to the middle of the arm እንግዲህ humerus ላይ ሲደርስ middle ላይ
middle of the humerus በሚደርስበት ጊዜ ሁለት ሆነው የመጡ መስሎች አንድ ይሆናሉ አንድ ይሆኑና እንደ አንድ መስሉ ነው ያበቃል ማለት ነው single biceps tendon forms distally biceps tendon እንግዲህ distal የራቀ ሲሄድ single ነው የሚያበቃው attached to the radius ግን insertionው እንግዲህ arise የሚያደርገው ኦሪጂኑ scapula ነው insertionው ደግሞ radius ላይ ነው ማለት ነው ስለዚህ ከhumerus ጋር ወይም ከarm ጋር ምንም አይነት relationship የለውም ማለት ነው although the biceps brachii is located in the arm it has no attachment on the humerus humerus ላይ ምንም አይነት attachment የለውም ማለት ነው ስለዚህ እንደምታዩት ይሄ biceps brachii መስል ለምን ተራው ነው ወይም በሌላ picture ይሄን ይመስላል እንደምታዩት ይሄ long ሄዱ ይሄ ነው እንደዚህ ዙሮ ሄዶ infra glenoid አካባቢ እንትን ያረጋል አራይዝ ያረጋል ይሄኛው ደግሞ ሾርት ሄዱ ኮራኮይድ ፕሮሰስ ኦፍ ስካፑላ ኦን ዘ ቲፕ ኦፍ ኮራኮይድ ፕሮሰስ ኦፍ ስካፑላ አራይዝ ያረጋል እንደምታዩት ሁለት ቢሊ ሆኖ ይሄድና ሚድል ላይ ሲደርስ አንድ ይሆናል መጨረሻ ላይ ሄዱ ኢንሰርት የሚያረጋው ራዲየስ ቱ ራዲያል ቱ ብሪስቲ እና ፓልማል አፖንዱስ ላይ ሄዱ ኢንሰርት ያደርጋል ማለት ነው this is a biceps brachii muscle so ስለ ኦሪጂኑ ኢንሰርሽኑ ስለ ባይሴፕስ ብራኬይ ስነድ ባይሴፕስ ብራኬይ መስል ሾርት ሄድ አለው ሾርት ሄዱ የሚነሳው ዘ ቲፕ ኦፍ ዘ ኮራኮይድ ፕሮሰስ ኦፍ ስካፑላ ነው ሎንግ ሄድ የሚነሳው ደግሞ ሱፕራ ግሉኖይድ ቱበርክል ኦፍ ስካፑላ ላይ ሎንግ ሄዱ ይነሳል ማለት ነው ኢንሰርሽን ኢንሰርት የሚያደርግበት ቦታ ራዲያል ቱብሪስቲ ነው እና ፋሻ ኦፍ ፎርአርም ቪያ ባይሴፕታል አፖኖሮሲስ ኢንሰርት ያደርጋል ነርቭ መስክሎክታኔስ ነርቭ ባይ C5 እና C6 ነው ኢነርቬት የሚደረገው ሜን አክሽኑ ሱፒኔትስ ፎራ ሱፒኔሽን ይሰራል ወይን ኢት ሱፒን ኢን ሱፒን ፖዚሽን ላይ ስለሆነ ፍሌክስስ ፎርአርም ያደርጋል ማለት ነውና ብዙ ጊዜ ባይሴፕስ ብራኬ ይመስላችኋል ቺፍ ፍሌክሰር ግን አይደለም በብራኬያሊስ መስል ነው ቺፍ ፍሌክሰሩ ማለት ስለዚህ ይሄን ማያዝ እንችላለን ሌላ ሁለተኛው መስል ባይሴፕስ ብራኬያን አየን ሶስተኛው ብራኬያሊስ መስል ነው this is a flat muscle fusiform muscle that lies posterior to biceps brachii ከ biceps brachii ካላነሳ ነው አይታይም መጀመሪያ biceps brachii ያለ እሱን ስናነሳው brachialis muscle ማለት እንቻል እና ችነች ማለት ይሄ ማነው brachialis muscle እንደምታዩት እዚህ half of the half and anterior surface of the humerus ተነስቶ እንደምታዩት ወደ ulna ነው የሚሄደውና እዚህ አካባቢ ላይ እንደ ይሄ መስል ውስጥ ላይ የሚገኝ ነውና biceps brachii ስለተነሳ ነው ብራኬልስ መስል መተታየው ማለት ነው ሌላው እንደምታዩት እች ነች መሃል ላይ አካባቢ ተነስተው እዚህ ጋር ኢንሰርት አደረጋለች እዚህ እንትና አናረከበቢ ስለዚህ ይሄ መስል ብራኬልስ መስል ነው ይሄኛው ደግሞ ኮራኮ ብራኬልስ መስል ነው ማለት ነው ስለዚህ መስል እንትናን ስለዚህ መስል ኦሪጂን ኢንሰርሽን በመነድበት ጊዜ ብራኬያሊስ መስል ኦሪጂኗ ዲስታል ሃፍ ኦፍ ዳ አንቴሪየር ሰርፌስ ኦፍ ሂመረስ ቀደም እንዳለው ዲስታል ሃፍ ኦፍ አንቴሪየር ሰርፌስ ኦፍ ሂመረስ አራይዝ ታረጋለች ኢንሰርት እንታረጋው ደግሞ ኮራኮይድ ፕሮሰስ ኤንድ ቱበሪሲቲ ኦፍ አልና አልና ቱበሪሲቲ ላይና ኮራኮይድ ፕሮሰስ ኦፍ አልና ላይ ኢንሰርት ታረጋለች ያው ኢነርቬሽኗ መስክሎኩታኔስ ነርቭ ነው C5 C6 ሜን አክሽን ፍሌክስስ ፎርአርም ወይም ቺፍ ፍሌክሰር of the arm ነው ዋና ስራው ፍሌክስ አርም ማድረግ ነው ስለዚህ ይሄ መስል ነው ያለው ስለ brachialis then እንግዲህ እነዚህ ሶስቶቹ anterior group muscles anterior muscles of the arm ብለን ምን ጠራቸው ናቸው ሌላው ሁለት posterior ውስጥ ቀደም ዳልኳችሁ triceps brachii እና anconus ነው የሚገኙትኝ triceps brachii ብለን ምን ጠራው እንደምታዩት ከኋላ እጃችን አርም ላይ የሚገኝ መስል ነው large የሆነ መስል fusiform muscle in the posterior compartment of the arm ነው የሚገኘው ቀደም chief flexor of the arm brachialis እንዳልነው ሁሉ main ወይም chief extensor of forearm ደግሞ triceps brachii ነው ማለት ስለዚህ brachialis መስል እጃችን እንዲታጠፍ ካደረገች triceps brachii ዋናውን ስራ ሰርቶ እጃችን እንዲዘረጋ ወይም extend እንዲሆን ያደርጋል ማለት ነው because of long head of the triceps crosses the shoulder joint triceps brachii soft head ነው ያለው long head lateral head እና medial head long headው shoulder jointን cross አርጎ ስለሚያልፍ extension ስራ ይሰራል እና adduction
እጃችን አዳክት እንዲሆን ወደ ሰውነታችን እንዲጠጋና ኤክስቴንሽን ኤክስተስ እንዲዘረጋ ያደርጋል ማለት ነው። እንደምታዩት ትራይሴፕስ ብራኬ ይሄ የሚመስል መስል ነው። ይሄ ሎንግ ሄዱ እንደምታዩት እዚህ ጋር ሄዱ ኢንሰርት አድርጓል። ሾርት ሄዱ ደግሞ ይሄ ሎንግ ሄዱ ነው መጥቶ እዚህ ጋር ኢንሰርት ያደረገው። ላተራል ሄድ ምን ለን ደግሞ ምን ጠራው ይሄ ነው። እዚህ አካባቢ ላይ ራዲያል ግሩቭ አለ። ከዚህ ከራዲያል ግሩቭ በላይ አራይዝ የሚያደርከው ነው ላተራል ሄዱ ነው። ሚዲያል ሄድ አናየውም ዲፕ ላይ ነው ያለው። ሚድታይ ፓርትም ካለው ይሄኛው ፓርት ነው ሚዲያል ሄድ ምን ለው እና ዲፕ ነው እና ቢለው ራዲያል ግሩቭ ነው የሚነሳው። ሶስቱም ባንድ ላይ ሆኖ ግን እዚህ ኦሊኩናሮ ፕሮሰስ ላይ እንትን ያረጋል ኢንሰርት ያረጋል ማለት ነው። እና ይሄን ይመስል ነው ያለው። ስለዚህ ትራይሴፕስ ብራኬ ሶስት ሄዶች አሉት። ሎንግ ሄድ እንደምታዩት እዚህ ጋር ሎንግ ሄድ አለ። ሎንግ ሄድ ኢንፍራግሉኖይድ ትወርክል ኦፍ ስካፑላ እንትና ባይሴፕስ ብራኬ ሱፕራግሉኖይድ ትወርክል ነው የሚነሳው። ትራይሴፕስ ብራኬ ሎንግ ሄዱ ደግሞ የባይሴፕስ ብራኬ ሎንግ ሄዱ ሱፕራግሉኖይድ ትወርክል ነው የሚነሳው። የትራይሴፕስ ብራኬ ሎንግ ሄዱ ደግሞ ኢንፍራግሉኖይድ ትወርክል ኦፍ ስካፑላ ነው የሚነሳው ማለት ነው። ላተራል ሄዱ ፖስተሪየር ሰርፌስ ኦፍ ሂውመረስ ሱፔሪየር ቱ ራዲያል ግሩቭ። ራዲያል ግሩቭ ማለት ራዲያል ነርቭ ራዲያል አርተሪ የሚያልፉበት ግሩቭ ነው። ስለዚህ ሱፔሪየር ቱ ራዲያል ግሩቭ ነው ኢንሰርት ማለት ላተራል ሄዱ። ሚዲያል ሄዱ ፖስተሪየር ሰርፌስ ኦፍ ሂውመረስ ኢንፌሪየር ቱ ራዲያል ግሩቭ። ከራዲያል ግሩቭ በታች ከሆነ ሚዲያል ሄድ ነው የሚነሳው። ከራዲያል ግሩቭ በላይ ከሆነ ደግሞ ላተራል ሄድ ነው የሚነሳው። ስለዚህ ይሄን ይመስላል። ስለዚህ ውድ አድማጮቻችን የዛሬው ቪዲዮአችን ይሄን ይመስላል። ፓርት 18 ይሄን ይመስላል። ፓርት 19 ከዚህ የቀጥሉትን ቪዲዮዎች እንደ ትራይሴፕስ ብራኬ አንኮነስ እና ወደ አርም መስሎች ምንድ ይሆናል። ስለዚህ ስካውን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቻናል አባል መሆን ትችላላችሁ። እንዲሁም ያላያችኋቸው ቪዲዮዎች ካሉ ውስጥ ገብታችሁ ማግኘትና ማየትም ሼር ማድረግ ትችላላችሁ። ከዛም በተጨማሪ መረጃዎቹ በፍጥነት እንዲደርሷችሁ ከተፈለገ የሰብስክሪፕሽን ደወሏን በመጫን ኖቲፊኬሽን ኢሚዲየንትሊ እንዲደርሳችሁ ማድረግ ትችላላችሁ። ስለዚህ ስላዳመጣችሁን ከልብ እያመሰገን በሌላ ቪዲዮ እስክንገናኝ ድረስ በሰላም ቆዩልን።